ሰላም ጤና ይስጥልኝ ውድ የአርትስ ቤተሰቦች፣ ይህ የሚያዝያ 25 2013 ዓ.ም ተመረተ የዕለተሰኞ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። አሚሶም ለሶማሊያ ሰላምና መረጋጋት አስተዋጽኦ ላበረከቱ የኢትዮጵያ ወታደሮች የክብር ሜዳሊያ ሸለመ። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም ስር የሚገኙ የኢትዮጵያ ወታደሮች በሶማሊያ ሰላምና መረጋጋት እንዲሰፍን ላበረከቱት አስተዋጽኦ የክብር ሜዳሊያ ተሸላሚ ሆኑ። ሽልማቱ ኢትዮጵያን ወታደሮች በሶማሊያ በነበራቸው የአንድ ዓመት ከስድስት ወር ቆይታ በአገሪቱ ሰላምና መረጋጋትን ለማስፈን በተደረገው ጥረት ላደረጉት አስተዋጽኦ እውቅና ለመስጠት ያለመ መሆኑን አሚሶም አስታውቋል። ኢትዮጵያን ወታደሮች አልሸባብን ለመደምሰስ በተካሄደው ዘመቻ ከጅቡቲና ከሶማሊያ ወታደሮች ጋር በበለተ ወይኒ ሴክተር አራት ተሰማርተው ግዳጃቸውን የተወጡ ናቸው። በአሚሶም የጅቡቲ ጦር አዛዥ ኮሎኔል አብዱራህማን ሀሬድ ኢትዮጵያውያን ወታደሮች የሶማሊያን ደህንነት ለማስጠበቅ ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። አያይዞም ለሶማሊያ ሰላምና መረጋጋት ጊዜ፣ ጉልበትና ህይወታቸውን ለሰጡ ኢትዮጵያውያን ወታደሮች ያላቸውን ክብር ገልጸዋል። በአዲስ አበባ አንድ ግለሰብ ስጋ አንቆት ህይወቱ አለፈ። በፋሲካ በዓል ቀን ስጋ እየተመገበ የነበረው ወጣት ስጋው አንቆት ህይወቱ ሊያልፍ ችሏል። ድንገተኛ የሞት አደጋው የደረሰው በንፋስል ክላፍቶ ክፍለ ከተማ ካዲስኮ አካባቢ እንደሆነ የአዲስ አበባ ፖሊስ ኮሚሽን ለኢትዮ ኤፍኤም ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት የሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ግለሰቡ ጥሬ ስጋ ገዝቶ በሚበላበት ጊዜ ነው አደጋው የደረሰው ብለዋል። ግለሰቡ ወደ ሆስፒታል እየተወሰደ ሳለ ነው መንገድ ላይ ህይወቱ ሊያልፍ የቻለው ብለውናል። ከዚሁ ጋር በተያያዘ ዜጎች ጥሬ ስጋን በሚመገቡበት አጋጣሚ ጥንቃቄ ማድረግ አለባቸው ሲሉ ዋና ኢንስፔክተር ማርቆስ መልእክታቸውን አስተላልፈዋል። ኢዜማ የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበሩ አባላቸው ህይወታቸው ማለፉን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሞረትና ጅሩ ወረዳ እነዋሪ ምርጫ ወረዳ ፓርቲውን በመወከል የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበሩት ዶክተር ዘነበ ለማ ባደረባቸው ህመም ምክንያት በተወለዱ በ60 ዓመታቸው ከዚህ ዓለም በሞት መለየታቸውን አስታውቋል። የኢዜማ አባላትና አመራር በዶክተር ዘነበ ለማ ሞት የተሰማውን ጥልቅ ሐዘን መግለጹን የጠቀሰ ሲሆን ፓርቲው ለወዳጅ ዘመዶቻቸውና ለቅርብ ባልደረቦቻቸው ልባዊ መጽናናትን መመኘቱን በፌስቡክ ገጹ ገልጿል። ኢትዮጵያን በቱሪዝም ዘርፍ ተመራጭ ለማድረግ እየተሰራ ነው። ኢትዮጵያን በቱሪዝም ዘርፍ ተመራጭ ለማድረግ እየተሰራ መሆኑን ቱሪዝም ኢትዮጵያ ገለጸ። የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ሰለሺ ግርማ ኢትዮጵያን በቱሪዝም ዘርፍ ተመራጭና በዓለም አቀፍ ተወዳዳሪ ማድረግ የሚያስችሉ ተግባራት በትኩረት እየተከናወኑ መሆኑን ገልጸዋል። በሀገር አቀፍ ደረጃ የተደረገውን ለውጥ ተከትሎ መንግስት የመስህብ ስፍራዎችን በማልማት ላይ ይገኛልም ብለዋል። በዚህም ገበታ ለሸገር ፕሮጀክትን ወደ ገበታ ለሀገር በማሳደግ በአማራ ክልል ጉርጉራ፣ በኦሮሚያ ወንጪና በደቡብ ኩይሻ ሐይቆችን የጎብኚ መዳረሻ ለማድረግ በርካታ ስራዎች በመከናወን ላይ እንደሚገኙ ጠቁመዋል። ገበታ ለሸገርን ወደ ገበታ ለሀገር እንዳሳደግ ነው ሁሉ ገበታ ለሀገርን ወደ ገበታ ለአህጉር በማሳደግ ኢትዮጵያ ሀብቷን በመጠቀም እስከ አፍሪካ ገበያ አስፋፍታ ማሳየት እንደምትችል እንመሰክራለን ነው ያሉት። በዚህም መልኩ ሀገሪቱን በአፍሪካ ተምሳሌ ለማድረግ እየተሰራ ነው ማለታቸውን የፕሬስ ድርጅት ዘገባ ያመላክታል። ጎብኚዎችም ኢትዮጵያን እንዲመርጡ የሚያስችል ዝግጅት እየተካሄደና ስልጠናዎችም እየተሰጡ እንደሚገኙ የተናገሩት አቶ ስለሺ የማስተዋወቅ ስራን የሚያዘምኑ ስራዎች መሰራታቸውንና ትግበራዎቹ በዓለም አቀፍ የቱሪዝም ገበያ ኢትዮጵያን ተወዳዳሪ ለማድረግ እንደሚያስችሉም ተናግረዋል። ኢትዮጵያ ከ80 ዓመት በፊት የገጠማት የውጭ ወረራን የሚመሳሰል ችግር እየገጠማት ነው። የሀገር ጠላቶችን ለማሸነፍ ኢትዮጵያውያን በአንድነት ሊቆሙ እንደሚገባ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ጥሪ ያቀረቡ። ኢትዮጵያ ከ80 ዓመት በፊት ከገጠማት የውጭ ወረራ የሚመሳሰል ችግር እየገጠማት መሆኑን ገልጸዋል። የማህበሩ ፕሬዝዳንት በመጪው ሮብ የሚከበረውን 80ኛ ዓመት የድል በዓል አስመልክቶ ለመገናኛ ብዙሃን መግለጫ ሰጥተዋል። እለቱ ፕሬዝዳንት ሳህለ ወርቅ ዘውዴ አርበኞችና የአዲስ አበባ ከተማ ነዋሪዎች በተገኙበት በአራት ኪሎ እንደሚከበር ተናግረዋል። ኢትዮጵያ ጠላቶቿ በዘርና በሃይማኖት ሊከፋፍሏት በመጣደፍ በኃይል ሊያስፈራሩ እየሞከሩ ነው ያሉት ፕሬዝዳንቱ ጠላቶች ህዝቡና መሪዎች እንዳይተማመኑ ሴራ እየሰሩ መሆኑንም በመግለጫቸው አንስተዋል። ሀያላን መንግስታት ሳይቀሩ ከግፈኞችና ከሀገር ጠላቶች ጎን ሲሆኑ፣ የሀገር ውስጥ ባንዳዎችም ሀገር የማፍረስ ሴራው ደጋፊ ሲሆኑ ይታያልም ነው ያሉት። ኢትዮጵያ ከውስጥም ከውጭም ጠላቶቿ ቢተባበሩባትም ሊያቆስሏት ይችሉ ይሆናል እንጂ አያሸንፏትም ብሏል።
ኢትዮጵያ በድል አድራጊነት ለህዝቦቿ ብቻ ሳይሆን ለመላው ጠቁር ህዝብና በቅኝ አገዛዝ ስር ለነበሩ ሁሉ ተስፋና ኩራት ሆና ቀጥላለች ማለታቸውንም ኢቢሲ ዘግቧል። የጎልድ አዲስ ሬስቶራንት በራሱ ተነሳሽነት ለትንሳኤ በዓል የምገባ መርሃ ግብር አካሄደ። የጎልድ አዲስ ሬስቶራንት ባለቤት አቶ ቢኒያም ይታገሱ እንደተናገሩት የትንሳኤ በዓል እንደመሆኑ መጠን አስተዋሽ ያጡትን ነዳያንና የጎዳና ተዳዳሪዎች ጋር አብሮ ለመብላትና አብሮ ለመጠጣት የተዘጋጀ ፕሮግራም መሆኑንም ገልጸው ባለሀብቶችና አቅም ያላቸው ለተቸገሩትና ለተጎሳቆሉት መልካም ድጋፍና እርዳታ ብናደርግ እግዚአብሔር ይታረቀናል ብለዋል። የምገባ ፕሮግራሙ አስተባባሪ ጋዜጠኛ መብራቱ ጸጋው እንዳሉት የኮሮና ቫይረስ በከፍተኛ ሁኔታ ከተስፋፋበት ጊዜ ጀምሮ እጅ አጠራቸውና አቅም ያጡትን ነዳያን ለሁለት ወራት ያህል መሳስን መግብ ነበር። አሁንም ይህ ፕሮግራም ቀጣይነት ያለው መሆኑን ገልጸዋል። ቀሲስ መልኩ አስፈራው በንግግራቸው ምግቡን ስንበላ የታረዙትንና የተገደሉትን እያሰብን ስለ ሀገራችን ሰላም ተጨንቀን እነዚህን የመሰሉ በጎ ተግባራት ማድረግ እንዳለብን በመልእክታቸው አስተላልፈዋል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። መልካም ጊዜ።